Hey guys, ዛሬ ማሳያችሁ ቻፕተር 1 ላይ የሚኖሩትን የተወሰኑ ቶፒኮች ይሆናል ማለት ነው። ያው ቻፕተር 1 ሁላችንም እንደምናውቀው ምንድነው ቬክተር ነው ማለት ነው። ስለዚህ as an introduction መጀመሪያ የምንጠይቀው ጥያቄ ምንድነው what are vectors ብለን እንጠይቃለን ማለት ነው። ቬክተር ያው በጣም አጭር በሆነ መንገድና ፕሪሳይስ በሆነ መንገድ ዲፋይን ሲደረግ ምንድነው it's just an ordered sequence of numbers. And now the number of sequences any amount of number ሊሆን ይችላል በn represent እናደርገዋለን እና በምን ይጠራሉ? They are called components. ስለዚህ they are unordered sequence of numbers. እና እነዚህን ordered sequence of numbers n amount ሊሆን ይችላሉ እና እነዛን n አማውንቶች ምን እንላቸዋለን? ኮምፖነንት እንላቸዋለን። ያው ኤግዛምፕል ለመስጠት ያህል for example the vector A1 A2 A3 AN እነዚህ ምን እንላቸዋለን? ኮምፖነንት እንላቸዋለን። ሌላው ደግሞ the set of all vectors with n components ዲኖት የሚደረግበት መንገድ አለ። እሱ እንዴት ነው የምናየው ይሆናል ማለት ነው። ዲኖት የሚደረገው r n ተብሎ ይሆናል ማለት ነው። ከዚህ ምን ዲዱስ እናደርጋለን? r2 ሲባል it's the set of all vectors with two components ማለት in the xy plane ላይ ነው ማለት ነው። ወይም ደግሞ xzም ሊሆን ይችላል ግን አንድ ፕሌን ላይ ነው ኤግዚስት የሚያደርገው ይሄ ቬክተር ማለት ነው። ስለዚህ r2 is in a plane ከዛ r3 ደግሞ ምንድነው ኤክስም ወይም ዜድ አክሲስ ላይ ነው የሚገኘው። ስለዚህ ምን ላይ ነው? ስፔስ ላይ ነው ማለት ነው። ወደ ቬክተር ሪፕሬዘንቴሽን ስንሄድ ደግሞ ቬክተር ሪፕሬዘንት የሚደረገው እንዴት ነው? ቬክተሩን ሪፕሬዘንት የሚያደርገውን ሲምቦል ወይም ሌተር እንጽፍና ከላይ አሮ እናደርግበታለን። ይሄ ኤኒ ዝም ብሎ አርቢትራሪ ቬክተር ነው ግን ማንኛውም ቬክተር ሪፕሬዘንት ሊያደርግ ይችላል ማለት ነው። ከዛ በመቀጠል የተለያዩ ቬክተሮችን እናያለን። for example 0 ቬክተር ምንድነው? it's a type of vector in which all the components should be 0. ይሄ ምን ማለት ነው? ያው ምንም number of component ቢኖሩትም all the components should be 0 ቬክተር ለመባል ማለት ነው። ከዛ በመቀጠል ምንድነው? ፖዚሽን ቬክተር ምንድነው? በሁለት ፖይንት የሚሰራ ቬክተር ነው ወይም ደግሞ ላይን ሴግመንት እንለዋለን። ስፔስ ላይ ሊሆን ይችላል፣ ፕሌን ላይ ሊሆን ይችላል ማለት ነው። ግን ምንድነው ፖዚሽን ቬክተር ከሌሎቹ ቬክተር የሚለየው? ይሄ አንዱ ፖይንት ሁሌ ግዴታ ኦሪጂኑ መሆን አለበት ማለት ነው። ስለዚህ it's a directed vector
from the origin to an arbitrary point. ከዛ ዳይሬክትድ ቬክተር ስናይ ደግሞ ያው ከዚህ ዲዲዩስ እንደምናደርገው ዳይሬክትድ ቬክተር ከሁለት አርቢትራሪ ፖይንቶች የሚሰራ ቬክተር ወይም ላይን ሴግመንት ይሆናል ማለት ነው። ከዛ ኢኳል ቬክተር የሚለውን ደግሞ ስናይ ኢኳል ቬክተር ምንድነው? ያው ኦብቪየስ የሆኑ ስለሆኑ እነዚህ ቀላል ናቸው ብዙም ያው ሪቫይዝ ለማድረግ ያለው ኢኳል ቬክተር it's a type of vector in which all the components of two or more vectors are equal. any two or more vector ቢሰጠን ሁሉም ኮምፖነንቶቹ እና ማግኒቲዩዱም at the same time ኢኳል ከሆነ ኢኳል ቬክተር ይባላሉ ማለት ነው። ከዛ ምናመራው ወዴት ነው? ወደ ኦፕሬሽንስ ኦን ቬክተርስ ነው። ያ ኦፕሬሽንስ ኦን ቬክተርስ ላይ ያው ቤዚኮቹ እንደ አዲሽን፣ ሰብትራክሽን፣ ስካላር መልቲፕሊኬሽን፣ አዲሽን ላይ ፓራሎግራም ሎ፣ ትራያንጉላር ሎ የሚለውን እናያለን ማለት ነው። አዲሽን ያው ኦብቪየስ ነው። ኤክስ ኮምፖነንቱን ከኤክስ ኮምፖነንት ጋር ዋይ ኮምፖነንቱን ከዋይ ኮምፖነንት ጋር ዜድ ኮምፖነንቱን ከዜድ ኮምፖነንት ጋር ያው 3D ላይ ሲሆን አድ ዳይሬክትሊ አድ በማድረግ እናስቀምጣለን ማለት ነው። for example አንድ ጥያቄ ያው በጣም ሲምፕል ስለሆነ እዚሁ መስራት እንችላለን። let u is equal to 3 in the I plus 4 in the j plus 6 in the k and let v is equal to 2 in the I plus 6 in the j plus 7 in the k ብንል and find the sum of u and v ቢባል ቀላል ነው። ዳይሬክትሊ 3 ከ2 ጋር 4 ከ6 ጋር 7 ከ6 ጋር ዳይሬክትሊ አድ በማድረግ ማለት ነው። ኮረስፖንዲንግ የሆኑ ኮምፖነንቶች ማለት ነው። ስለዚህ u plus v is equal to 3 plus 2 in the I plus 4 plus 6 in the j plus 6 plus 7 in the k ይሆናል ማለት ነው። 5 in the I plus 10 in the j plus 7 plus 6 ደግሞ 13 in the k ይሆናል ማለት ነው። ሰብትራክሽንም እንደዛ ነው፣ ዳይሬክት ነው ኮምፖነንቱን ከኮምፖነንት ጋር። ስካላር መልቲፕሊኬሽን ደግሞ አንድ ቬክተርን አንድ ኮንስታንት በሆነ ቁጥር ማባዛት ነው ማለት ነው። ምንም አዲስ የሆነ ነገር የለውም። ስካላር መልቲፕሊኬሽን ቤዚክሊ ምንድነው? multiplication by a constant. For example, any scalar, let's take 4 the example ብንሰራው scalar multiplication ማለት any arbitrary constant k ከሆነ ቬክተር ጋር ሲባዛ ማለት ነው። ስለዚህ አሁን for example let's u is equal to 4 in the I plus 2 in the j plus 3 in the k ብንወስድ ku ወይም any constant ብንወስድ for example 4 find 4 times the vector u ብንባል
ምን እናደርጋለን 4 ታይምስ ቬክተሩን እናስገባዋለን ከዛ ምን ይሰጠናል ዳይሬክትሊ ስናባዛ 16 in the I plus 8 in the J plus 12 in the K ይሄን ይሰጠናል ማለት ነው ስለዚህ ስካላር መልቲፕሊኬሽን ይሄን ይመስላል ማለት ነው ያው አሁን የምናየው ምንድነው ፓራሌሎግራም ሎ ነው ይሄ ሎ ምንድነው ሁለት ቬክተሮች ግራፊካሊ በሚሰጥበት ጊዜ አድ ለማድረግ ወይም ሰብትራክት ለማድረግ የምንጠቀምበት ሎ ነው እዚህ ጋር xy ፕሌን ላይ ሁለት አርቢትራሪ ቬክተሮች ቢሰጡን ይሄ y አክሲስ ይሄ x አክሲስ ነው ሁለት አርቢትራሪ ቬክተሮች ቢሰጡን ይሄ ሎ ምንድነው የሚለው እዚሁ ላይ ይሄ ፓራሌሎግራም ብንስል ምንድነው የሚለው this is vector a and this is vector b የነዚህ ሁለት ሰም የፓራሌሎግራሙ diagonal the longer diagonal a plus b ይሆናል ይለናል ማለት ነው the shorter diagonal ደግሞ a minus b ይሆናል ማለት ነው ስለዚህ ፓራሌሎግራም ሎ ባጭሩ ይሄንን ነው የሚለን ማለት ነው ከዛ በመቀጠል ወደ norm of a vector or ደግሞ ማግኒቲዩድ የምንለው ማለት ነው norm of a vector ምንድነው for example የሆነ arbitrary vector ቢሰጠን a1 a2 a3 ተባለ ቬክተር ቢሰጠን የዚህ ማግኒቲዩድ it's the quantity ዲኖት የሚደረገው እንደዚህ ነው it's the quantity defined by the square root of a1 square plus a2 square plus a3 square ማግኒቲዩድ የምንለው ይሄ ነው ወይም ደግሞ ግራፊካሊ ብናየው ያው ይሄ 3 ኮምፖነንት ስላለው in r cubed ነው የተሰጠን እቺ z ብትሆን እቺ x ብትሆን እቺ y ብትሆን ቬክተራችን somewhere እነዚህ ያው አርቢትራሪ ነው ዝም ብለን ለኤግዛምፕል ያለው እዚህ ጋር ቢሆን ቬክተራችን in the x direction a1 ይሄዳል in the y direction ደግሞ a2 ይሄዳል in the z direction ደግሞ a3 ይሄዳል ማለት ነው ስለዚህ ማግኒቲዩዳችን the square root of these 3 ይሆናል ማለት ነው አሁን ደግሞ ዩኒት ቬክተር እናያለን ዩኒት ቬክተር ማለት it's a type of vector with a magnitude of 1 ዩኒት ቬክተር ሲባል ሁሌ መጀመሪያ ሊመጣልን የሚገባው ነገር ምንድነው ማግኒቲዩዱ 1 መሆኑ ነው ማለት ነው ስለዚህ አሁን ስታንዳርድ ዩኒት ቬክተሮችን ስናይ ስታንዳርድ ዩኒት ቬክተሮች ማለት ijk የምንላቸው ማለት ነው ስለዚህ ijk ምን ነው ሪፕሬዘንት የሚያደርጉት የሚለውን የምናይ ይሆናል ማለት ነው So let's say የሆነ arbitrary vector ብንወስድ v በኮምፖነንትስ እንጽፈው x y z ወይም ደግሞ the I j k form ስንጽፈው x in the I plus y in the j plus z in the k ብለን ብንጽፈው ይሄ ቬክተር as a sum of 3 vectors represent መደረግ ይችላል ስለዚህ እንዴት ነው represent የምናደርገው this is equal to x 0 0 plus 0 y 0 plus 0 0 z ብለን represent ማድረግ እንችላለን ማለት ነው ይሄ በኮምፖነንት ፎርም ሲመጣ መጨረሻ ላይ x y z ይመጣል ከዛ እዚህ ጋር x ን እንደ ኮመን ብናወጣ x 1 0 0 plus y 0 1 0 plus z 0 0 1 ይሆናል ማለት ነው
ስለዚህ እዚህ ጋር እነዚህ ከለሮች ናቸው፣ እዚህ ጋር ግን ያሉት ቬክተሮች ናቸው። ስለዚህ 100 010 እና 001 ዩኒት ቬክተሮች ናቸው። እነዚህ ስታንዳርድ ዩኒት ቬክተር የተባሉት ማንኛውም ቬክተር ላይ ስለሚገኙ ነው። ስለዚህ በአጭሩ ሪፕሬዘንት ስናደርጋቸው ይሄንን አይ ያለው፣ ይሄንን ጄ ያለው፣ ይሄንን ደግሞ ኬ ያለው ማለት ነው። ስለዚህ ምን ማለት ነው? አይ ማለት ዩኒት ቬክተር ኢን ዘ አይ ዳይሬክሽን ወይም ዘ ኤክስ ዳይሬክሽን አንድ ዩኒት ይሄዳል ማለት ነው። በጄም እንደዛው በኬም እንደዛው። ስለዚህ ስታንዳርድ ዩኒት ቬክተርስ ወይም ኖርማል ቬክተር ላይ ኢን አይ ኢን ዘ ጄ ኢን ዘ ኬ ዳይሬክሽን ሪፕሬዘንት ለማድረግ የምንጠቀምባቸው እነዚህ ናቸው ማለት ነው። ስለዚህ ይሄ ቬክተር በአጭሩ ሪፕሬዘንት ሲደረግ ኤክስ ኢን ዘ አይ ፕላስ ዋይ ኢን ዘ ጄ ፕላስ ዜድ ኢን ዘ ኬ ተብሎ ይጻፋል። አሁን ደግሞ ለሚሰጠን ስፔሲፊክ ቬክተር በዛ ስፔሲፊክ ቬክተር ዳይሬክሽን ዩኒት ቬክተር ፈልጉ እንባላለን። እሱን ዩኒት ቬክተር እንዴት እናገኛለን የሚለውን ጥያቄ የምንመልስ ይሆናል ማለት ነው። ስለዚህ ፎር ኤኒ ጊቨን ቬክተር ዩ ዩኒት ቬክተሩ የሚሆነው ኢትስ ዘ ቬክተር ኢትሰልፍ ኦቨር ኢትስ ማግኒቲዩድ ማለት ነው። ስለዚህ ለዚህ ቬክተር ዩ ዩኒት ቬክተሩ እንዴት ነው የምናገኘው? መጀመሪያ ቬክተሩን ጽፎና ከዛ በማግኒቲዩዱ እናካፍለዋለን ማለት ነው። በጣም ሲምፕል የሆነ ነገር ነው። ሲምፕል ኤግዛምፕል ያው በደንብ ክላሪፋይ ለማድረግ ያህል ሌትስ ቴክ ዩ is equal to 4 in the i minus 2 in the j plus 3 in the k። ስለዚህ find a unit vector in the direction of u ቢባል መጀመሪያ ማግኒቲዩዱን ቬክተሩን ራሱን እንጽፈዋለን። ከዛ በማግኒቲዩዱ እናካፍለዋለን። ማግኒቲዩዱ እንዴት ነው የምናገኘው? the square root of 4 square plus 2 square plus 3 square ማለት ነው። ስለዚህ 4 in the i minus 2 in the j plus 3 in the k over ይሄ ማለት 16 ሲደመር 4 ሲደመር 9 ይሆናል ማለት ነው። ይሄ the square root of 29 ይሆናል። ስለዚህ 4 in the i minus 2 in the j plus 3 in the k times 1 over square root of 29 ይሆናል። ዩኒት ቬክተራችን ይሄ ይሆናል ማለት ነው።